ሳድስ በአቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ ሰላም ሰላም ሰላም፣ ጤና ፍቅር ክብር ለእናንተ ይሁን። በጣም ነው የምንወዳችሁ። አብስተን አብስተን መናከብራችሁ ሳድስ ቤተሰቦች እንደምንቆያችሁልን ያላችሁት በሳድስ የሚለ ዝግጅታችን ላይ ነው። ሳድስ በጠቅላላ ዕውቀት፣ ሥነምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። ይሄ ዛሬው ፕሮግራም መንፈስ ሳይንሳዊ ይዘት ያለው ነው። ያነቃችኋል፣ ያብረታችኋል። የዘመን ፍጻሜ ላይ ነው ያለነው። ነቀታችሁ እንድትጠብቁ ለማድረግ በጣም መሰረታዊ መረጃዎችን በየጊዜው አካፍላችኋለሁ። ስለዚህ በዛሬው ፕሮግራማችን ላይ በጣም መሰረታዊ ነገር ነው ወደ ቤተሰቦች የምነግራችሁ። አሁን እንግዲህ ከዚህ ቀደም ብሎ የነበሩት ቫይረሶች ሁለቱም ያኛውም ዓለምን በአንዴ የተቆጣጠረው ቀጥሎም ደግሞ አሁን ሰሞኑን ከጊዜ ወደ ጊዜ ቁጥሩ እየጨመረ የመጣው የዓለም ስጋት እንዲሆን አድርገው ዲዛይን ተደርገው የሰሩ ቫይረሶች እንግዲህ ዋነኛውና ዋነኛው አላማቸው ዓለምን ወደ አንድ መንግስት ለመጠቅለልና ለማምጣት የምስጢረኛው ማህበረሰብ ዓለምን ፎቢክ ውስጥ ዓለምን ፍራቻ ውስጥ ፍርሃት ውስጥ የሚከቱበት ኃይል ያስፈልጋቸዋል። ስለዚህ ልክ ፍርሃት ውስጥ ከከተቱ በኋላ እኛን የምናውቅልህ እኛን ይሄን ነገር ልናስጥልህ የምንችለው የሚለውን አጀንዳ ይዘው ይመጣሉ። ስለዚህ እኛንን መፍትሄ እኛ እጅ ነው ያለው፣ መፍትሄውም ደግሞ ክትባቶች ናቸው በሚል ይዘው ይመጣሉ። በክትባቶች ውስጥ ማስቀመጥ የፈለጓቸውን አብዛኛዎቹን ፕሮጀክቶቻቸውን በጠቅላላ በዛ ውስጥ ያስቀምጡታል። ስለዚህ በአመታት ልዩነት በ2015 ወይም ደግሞ በ15 አመታት ልዩነት ውስጥ የሰው ልጅ ቁጥር በአለም ላይ ለምን እንደማይዋለድ ሰው ግራ ይገባዋል። ለምንድነው በሞክር ጽንስ እምቢ ያለኝ ሊል ይችላል የሰው ልጅ። እንደገና ህፃናት ሲወለዱ ዲፎልት ሆኖ እንዲሆኑ ተወለዱ ይባላል። በጣም አደገኛ አደገኛ ነገሮች። ምክንያቱም በክሪስፐር ካስናይን የሚባል የቴክኖሎጂ አለ ኦልሬዲ የታቁታላችሁ፣ የጄኔቲክ ኢንጂነሪንግ ቴክኖሎጂ ላይ በተለይ ክትባቶችን አያይዘው በዛ ላይ ለማምጣት ብዙ የሚሰሯቸው ሸርና ደባዎች አሉ። እነዛን ነገሮች በክትባት አሳበው ለሰው ልጅ ዲኤንኤ ሺፍት ለውጥ እንዲያመጣ ለማድረግ የዲኤንኤ ኢንጂነሪንጉን በሚጠቅሟቸው ክትባቶች አማካኝነት ይዘው መምጣት የሚችሉባቸው መንገዶች ዲዛይን እያደረጉ ይገኛሉ። በዚህም የተነሳ እንግዲህ ዓለምን በ20 ዓመታት ወይ በ15 ዓመታት ወደፈለጉት አቅጣጫ ለማምጣት በማንኛውም አቅጣጫ በኢኮኖሚም በፖለቲካም በማንኛውም አቅጣጫ ለማምጣት የሚያስችላቸው መንገዶች የሚሄዱት እርስ በርስ ሰዎችን በማገዳደር በጦርነት ቢሆን በጣም ብዙ ቀውሶች አብረው ይመጣሉ። ምክንያቱም ንብረቶች ይወድማሉ፣ ኢንፍራስትራክቸሮች ይወድማሉ፣ መሰረታዊ ነገሮች ሁሉ ይናጋሉ። ያ ከሚሆን ሰዎችን ነው መቀነስ የፈለግነው። ሰዎችን ለመቀነስ ደግሞ የምንጠቀምባቸው ስትራቴጂዎች መጠቀምና ነው ያለብን የሚል የሚስጥረኛው ማህበረሰብ ትላልቅ ሚቲንጎች አሉ፣ ስብሰባዎች አሉ። በዋናነትም ቢልደርበርግ የሚባለው ቡድን የሚሰራው ስራ በጣም የሚገርማል። ከዛ የዓለም ጤና ድርጅት፣ የተባበሩት መንግስታት፣ ሌሎችንም ይዞ በመያዝ ወደሚፈልጉት አቅጣጫ ዓለምን ለማምጣት እየተጠቀሙ ያሉበት መንገዶች ቢኖር ወረርሽኞች ናቸው። ስለዚህ በዚህም የተነሳ እንግዲህ እያየናቸው ያሉ ለውጦችን እያመጡባቸው ይገኛሉ። አሁን ደግሞ ቀጥለው የሚለቋቸው ወረርሽኞች አሉ። ይህንን አጋልጬ ነግራቸዋለሁ፣ ምንነታቸው ማለት ነው። ምክንያቱም እነዚህ ወረርሽኞች በእርግጥ የምታውቋቸውም ሊሆኑ ይችላሉ፣ ከዚህ በፊት ያሉና የተሰራጩ ናቸው። እንደሚታወቀው ከ1940ዎቹ 50ዎቹ አካባቢ ላይ በጣም ብዙ የጄኔቲክ ኢንጂነሪንግ ሳይንስ በጣም እያደገ ሲመጣ አፍሪካ ውስጥ ባሉ በተለያዩ ማህበረሰቦች ውስጥ የተለያዩ ቫይረሶችን አምጥተው እንደ ሙከራ አፍሪካ ውስጥ ልክ እንደ ቤተ ሙከራ በጥቁሩ ማህበረሰብ ላይ ቤተ ሙከራ ልክ እንደ ላብራቶሪ አድርገው ሲሰሩባቸው ነበረ። ስለዚህ እነዛ ቫይረሶች ጊዜያቸውን እየጠበቁ ደግሞ አሁን አብዛኛዎቹ ከአፍሪካውን ወጡ የሚባሉት ቫይረሶቹ፣ ምክንያቱም ከአፍሪካ አይደለም የሚወጡት ልክ ለአፍሪካን ከ20ና 40 50 60 ዓመታት በፊት እንደ ላቦራቶሪ ይጠቀሙ ስለነበር እነዛ ቫይረሶች ለምሳሌ ኤቦላንም በሉት ኤችአይቪንም በሉት ሌሎችንም በሉ እዚህ አፍሪካ ውስጥ የተቀመጡት የተገኙ የተባሉት ቫይረሶች በጠቅላላ ለቤተ ሙከራነት አፍሪካውያን ሲጠቀሙባቸው ከቆዩ በኋላ ረጅም ጊዜ እንደ ኤፒደሚክ ሆነው በተለያየ ጊዜ የሆነ ማህበረሰብን እያጠቁላቸው የፖፕሌሽን እየቀነሱላቸው የሚፈልጉትን ለምሳሌ ኤንጂኦችን ይዞ ለመምጣት የእርዳታ ድርጅቶችን የአፍሪካን ሀብትና አንጡራ ሀብት ለመዝረፍ በሚል መጀመሪያውኑ እነዚህ ቫይረሶችን አፍሪካ ውስጥ አፕሎድ አድርገዋቸዋል፣ ጭነዋቸዋል። ስለዚህ ልክ ቫይረስ ተከስቷል ወይም ደግሞ የሆነ ወረርሽኝ ተከስቷል ኤቦላ ተከስቷል የሚል ስለዚህ እርዳታ ይዘን እንገባለን ይላሉ። እርዳታ ይዘው ግን አይደለም የሚገቡት፣ የሚፈልጉትን ነገር አድርገው ከአፍሪካ ይወጣሉ። አንጡራ ሀብት ለመዝረፍ የተለያዩ ፖለቲካዊ ፍላጎታቸውን ዲዛይን ለመስራት መንግስታትን ለመቀየር የፈለጉትን ፖለቲካዊ ዲዛይን ለመስራት አፍሪካን ሲጠቀሙበት ነበር። በዚህ የተነሳ እንግዲህ በርካታዎቹ ኤፒደሚክ ሆኖ አፍሪካ ውስጥ የተቀመጡ አፍሪካ ውስጥ ብቻ አይደለም እስያ ውስጥም በተመሳሳይ የተቀመጡ ቫይረሶች አሏቸው፣ ባክቴሪያዎችም አሏቸው። ነገር ግን እነዚህ ኤፒደሚክ ሆነው በአካባቢ ላይ ብቻ ጥቃት እያደረሱ እስካሁን ድረስ ቆይተዋል።
አሁን ግን በሚገርም ሁኔታ እነዚህ ኤፒደሚክ ሆነ የቆዩ ነገሮች ወደ ኢንደሚክ ሆነ የቆዩ ነገሮች ወደ ፓንደሚክ ደረጃ ላይ መዝለል የሚችሉበት ደረጃ ላይ እየደረሱ ይገኛሉ። እንዴት ቢባል አብዛኛዎቹ ቫይረሶች አፍሪካ ውስጥም ኤዥያ ውስጥም የተለቀቁት የነበሩ ቫይረሶች አሁን በሚስጥረኛው ማህበረሰብ ላቦራቶሪ ውስጥ የተቀመጡ ናቸው። ሚስጥረኛው ማህበረሰብ ደግሞ ጨካኝና ጨካኝ እንደሆነ ይታወቃል። ምክንያቱም ዓለምን ለሰይጣናዊ መንግስት ማስገዛት ነው ዋነኛው ዓላማው። ስለዚህ ያ ከሆነ እነዚህን አጠቃላይ ቫይረሶችን ሞዲፊኬሽን በመስራት የተሻለ ገዳይነት ይዘው እንዲመጡ የተሻለ ዓለምን መቆጣጠር የሚችሉበትን መካኒዝም ይዘው በመምጣት ዓለምን ወደ ፈለጉት አቅጣጫ እንዲመጣላቸው በጄኔቲክ ኢንጂነሪንግ ላቦራቶሪ ውስጥ ተቀመሙ የተቀመጡ አደገኛ ሆነ የተቀመጡ ቫይረሶች አሉ። ከነዚህ መካከል ሰባቱን በዋናነት የተቀመጡን ደግሞ ጠቁም አድርጋቸዋለሁ። ግን ሰባቱ አደገኛ የሚባሉት ቫይረሶች ቀጥ ያስተዋውቃቸዋለሁ። አሁንም አብራችን ቆዩ። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሳድስ ሚዲያ ዝግጅት ዕውቀት ታላቋን ታከብራለች። በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል ሳድስ። ክብራትና ክብራን በሰቦቼ ቀጥየላችኋለሁ። ያላችሁ በሳድስ ሚዲያ ላይ ነው። ይሄን ፕሮግራም ላይክ ማድረግ፣ ሼር ማድረግ፣ ሰብስክራይብ ነል ለብሰቦች ማዳረስ አብራችሁ እንድትሰሩ በድጋሚ ጠይቃችኋለሁ። ልቀጥልላችሁ። ወደ መጀመሪያው ልላችሁ። በጣም አደገኛ ከሚባሉ ቫይረሶች መካከል ነው ይሄ የሪፍት ቫሊ ፌቨር የሚባለው። በእኛም አካባቢ ላይ በጣም የሚታወቅ የቫይረስ ዝርያ ነው። እንግዲህ እንደምታውቁት ዙኖቲክ ሆኗል። አሁን ባለበት ሁኔታ ላይ ከእንስሳት ዘሎ ወደ ሰው መግባት ጀምሯል ማለት ነው። ይሄ ቫይረስ እንግዲህ በቀንድ ከብቶች ዋንኝነት እንደ ፍየል ባሉ እንደ በግ ባሉ ከዛ ውጪ በዋናነት እንደ ግመል ባሉ የቤት እንስሳቶች ላይ በዋንኝነት የሚያጠቃ ወዲያው የሚገላቸው አደገኛ ፌቨር ነው። የዚህ ታላቁ ስምጥ ሸለቆ የሚባለው ይሄ ፌቨር ዝርያ ማለት ነው። በጣም በጣም አደገኛ ቫይረስ ዝርያ ነው። እንግዲህ ይሄ ቫይረስ ዝርያ በተለያየ መልኩ በማህበረሰብ ውስጥ ማህበረሰብ ሲገል አካባቢ ላይ ብቻ በማጥቃት ጉልበት በተወሰነ ቦታዎች ላይ ጥቃት እየፈጸመ የቆየ የነበረ ነው። ዋነኛው መተላለፊያ መንገዱ ትንኞች ናቸው፣ የወባ ትንኞች ናቸው ማለት ነው። ልክ እንደዚህ ሞስኪቶስ ደም ከነከሱ በኋላ የሚያረጉት ዝውውር ነው። ይሄን ተመልክቶ ሲዲሲ የተባለው የአሜሪካ የበሽታ ቁጥጥርና መከላከል መስሪያ ቤት በትክክል በግልጽ ያወጣው መረጃ እዚህ ቪዲዮ ላይ እንደምትመለከቱት የሚያሳያችሁ አርቪኤፍ የሚባለው ይሄ ቫይረስ በደም ንክኪ፣ በሰውነት ፈሳሾች ንክኪ፣ እንደገና በወባ ነደፋ መሰል መንገዶች ከከብቶች ወደ ሰዎች ለመተላለፍ የሚችል መሆኑን ይሄ ዶክመንት ጠቅሟቸዋል ማለት ነው። ስለዚህ መተላለፍ ከቻለ መንገዶቹን ጥንቃቄ ማድረግ የሚያስፈልግባቸው ነገሮች አሉ። ይሄ ቫይረስ እንግዲህ እንደምታውቁት በምስራቅ አፍሪካ በተለይም በኢትዮጵያ ውስጥ የቁርጥ ስጋኛ በሊታዎች ነን። ስለዚህ በቀጥታ ከንክኪ ከሆነ ስጋና ደምን የምንነካካበት ነገር ተፈጥሮ በቀጥታ ይሄን ቫይረስ ወደ ሰዎች መተላለፍ ይችላል። ነገር ግን አሁን ይሄ ቫይረስ ያጠቃቸው ሰዎች አሁን ባለበት ደረጃ የአይን ከፍተኛ በሽታዎች እንደገና ደግሞ የአንጎል ላይ የሚከሰት የአንጎል እብጠት የሚባል በሳይንሱ አጠራር ኢንሴፋሊቲስ የሚባል ችግር አከትሮ ይመጣል። የደም ፍሰት ወይም ደግሞ ሄሞሬጅ ተብሎ የሚጠቀሰውን ይዞ ይመጣል። ከፍተኛ የደም ፍሰት ሁሉ ይፈጥራል በሰውነት በአንጎል ውስጥ። በዚህ የተነሳ ብዙ ሰዎች ለሞት መዳረግ ይችላሉ። ይሄ ቫይረስ ግን በሚገርማቸው ሁኔታ አሁን ባለበት ደረጃ በአካባቢ ላይ ተወስኖ የተቀመጠ ነው። ነገር ግን ቀደም ብዬ እንደነገርኳችሁ በሚስጥረኛው ማህበረሰብ ላቦራቶሪ ውስጥ በተሻሻለ መልኩ ተቀነባብሮ በጣም በኃይለኛ ደረጃ ገዳይነቱ በከፍተኛ ሁኔታ ኃይለኛ ሆኖ እንዲመጣ ከሰው ወደ ሰውም እንዲተላለፍ ተደርጎ ተሰርቶ እያበቃ ያለ ቫይረስ ነው ማለት ነው። ስለዚህ ይሄ በዋነኝነት በአንደኛ ደረጃ ላይ የምትመለከቱት ቫይረስ ነው። ሌላኛው ሁለተኛው የቫይረስ ዝርያ ሃንታ ቫይረስ የሚባል ነው። ይሄ ምናልባት በስም ታውቁት ይሆናል። ይሄም ከአይጦች ወደ ሰዎች የሚተላለፍ የቫይረስ ዝርያ ነው። በብዙ ሀገራት ውስጥ ኢንደሚክ ቫይረስ ሆኖ ቆይቷል። ነገር ግን ይሄ በሳይንሱ አጠራር ስፖራዲክ የሚባል ኬዞች የሚባሉ አሉበት። ስፖራዲክ ኬዞች ማለት በአልፎ አልፎ በጣም ድንገተኛ በሆነ አጋጣሚ ሊከሰት በሚችልበት ሁኔታ ላይ ከሰው ወደ ሰው ሊተላለፍ የሚችል አይነት ቫይረስ ሆኖ ሃንታ ቫይረስ ተገልጧል። ይሄ ማለት እንግዲህ በላቦራቶሪ ውስጥ ተቀማምሮ በጣም በሚገርም ሁኔታ ላይ በሚስጥረኛው ማህበረሰብ እጅ ላይ ይገኛል። ይሄ ቫይረስ ከተለቀቀ በጣም በጣም ከፍተኛ ሰዎችን ማጥቃት መግደል የሚችል መሆኑ ታውቋል ማለት ነው። በ2018 በታወቀው መሰረት ይሄ ሃንታ ቫይረስ የሚባለው ከሰው ወደ ሰው ሊተላለፍ የመቻል እድሉ ከፍተኛ ነው። ስለዚህ ልክ በፓንደሚክ ደረጃ ላይ መቀስቀስ
መቀስቀስ ከቻለ ይሄንን መቀስቀስ ከቻሉ በጣም ብዙ ሰዎች መግደል የሚችል ጉልበት ያለው ነው ማለት ነው። ይሄ እነዚህ ቀደም በየተቀስቁላቸው ቫይረሶች በጣም አደገኞች ናቸው። እኛም አክባቢ ላይ ወይም ደግሞ አፍሪካ ውስጥ በጣም የሚታወቁ ቫይረሶች መካከል ይገኛሉ። ነገር ግን ደግሞ በፓንደሚክ ደረጃ ላይ በአለም ቢሰራጩ ደግሞ አለምን ማጥቃት ይችላልቸዋል። ስለዚህ የአለምን ኢኮኖሚ፣ የአለምን ፖለቲካ፣ የአለምን ሳይንስ፣ የአለምን ክትባት አብዛኛዎቹ ነገር ሰውን ወደ ፈለጉት አቅጣጫ ለማምጣት የሚያስችላቸው ጉልበትን በዚህ ቫይረስ ውስጥ እንዳለ ምስጢረኛው ማህበረሰብ እያመነ የሚገኝበት ነው ማለት ነው። ሶስተኛው የቫይረስ ዝርያ ክራይሚያ ኮንጎ ሄሞሬጂክ ፌቨር የሚባል ነው። የክራይሚያ የሩሲያ አክባቢ ላይ ያለችው ግዛትና የኮንጎ አክባቢ ላይ በአንድ ወቅት ላይ ተከስቶ በነበረበት ሁኔታ ላይ መሰረት አድርጎ ስያሜ የተሰጠው ነው። እንግዲህ ይሄንን ቫይረስ እነሱ የሚሉት ከአክባቢ አየር ለውጥ ጋር ተያይዞ የሚከተሉ ችግሮች በጠቅላላ ችግሩ እየተለጠጠ በመምጣቱ የዚህ በነካሽ ትንኞች አማካኝነት የሚተላለፍ የዚህ ቫይረስ ዝርያ ሆኖ እንዲከሰት እንደገና በአለም ላይ እንዲስፋፋ እድል አግኝቷል በሚል ያስቀምጣዋል ማለት ነው። ለዚህም በጣም በመሳሪያነት የሚጠቀሰው በ2008 ዓመተ ምህረት በሱዳን ውስጥ የተከናወነው ነገር ነው። በሱዳን እንግዲህ እንዳልኳችሁ ነው ከከብቶች ወይም ከእንስሳት ወደ ሰው የሚተላለፍ ነው። ስለዚህ እንስሳትን እያጠቃ ያለ ነው ግን ወደ ሰው የመተላለፍ እድል እንዳገኘ ለማሳየት በ2008 በሱዳን ውስጥ የተከሰተውን በታላቅ መሳሪያነት ማየት ይችላልላችሁ። ሱዳን ውስጥ አንድ የስጋ አራጅ የሆነ ሰው ኦልሬዲ በጣም ይታመማል። ፌቨር ነው። እንደገና ደግሞ ትኩሳት አለው፣ የራስ ምታት፣ የጀርባ ህመም፣ ሌሎች ሰውነት ይቆርጣጥመዋልና እንደ ወባ የመሰለው ነገር ስለነበረ የወባ መሰል ስሜት ስለመጣ ያንን መሰረት አድርገው ሐኪሞቹ ወባ መስሏቸው ትሪት አድርገው ነበር። ነገር ግን ከዛ ባለፈ 2 ቀን ቆየ ያ ታካሚ። 2 ቀን ከቆየ በኋላ በአፍንጫው ደም መፍሰስ ጀመረ። እንደገና ደግሞ በሚገርም ሁኔታ ላይ ከሰውነቱ የተለያዩ ክፍሎች ደም መፍሰስ ጀመሩ። በ4ኛው ቀን አካባቢ ላይ ደም ማስመለስ ጀመረ። የማይቋር ደም ነው የሚያስመልሰው። በሰግራውም በሽንቱም አቅጣጫ እንደገና በተለያዩ ክፍሎች ላይ ደም በፍስፋት መውጣት ጀመረ። ደም ማስመለስ ጀመረ። በ5ኛው ቀን የሰው በደም ፈንዳርቶ ሞተ ማለት ነው። እና አደገኛ የሆነ ቫይረስ መሆኑ ታወቀ። ይሄ ቫይረስ ምንድን ነው? በንክኪ የሚተላለፍ አይነት ቫይረስ መሆኑን አወቁት። ይሄ ክራይሚያ ኮንጎ ሄሞሬጂክ ፌቨር የሚባል እንደሆነ ለማወቅ ቻሉ። ስለዚህ በአካባቢው ላይ እሱ ጋር የተነካኩ ሰዎችን ሁሉ ሰበሰቧቸው። ሲያስታሙ የነበሩ ሰዎችን በጠቅላላ አልጋ ሲያነጥፉለት፣ ቁስሉን ሲነካኩ፣ አብዛኛው ነገሩን ይሄ ከፈሳሹ ጋር ሲገናኙ የነበሩ ሰዎች ሁሉ ተሰበሰቡ። እንደገና ሐኪሞችም ሁሉ ተሰበሰቡ። ምርመራ ተደረገ። ያው ይሄው ቫይረስ ዝርያ መሆኑ ታወቀ። ክራይሚያን ኮንጎ ሄሞሮጂክ ፌቨር መሆኑ ታወቀ። በዚህም የተነሳ ህክምና ሊሰጣቸው የተለየ ክፍል የተዘጋጀላቸው 10 የሚጠጉ ሰዎች መካከል 7ና 8ቱ ሊሞቱ ቻሉ ማለት ነው። ይሄ ቫይረስ በጣም አደገኛ ነው። አብዛኛው ሰው መግደል የሚችል ነው። እንግዲህ እንደሚባለው ምናልባትም ቫይረሱ ወደ ሰው በዘለለበት ሰዓት ላይ ከላቦራቶሪ ባፈተለከ ደረጃ ለሙከራ በዛ አካባቢ ላይ እንዲሞከር የተደረገበት ነገር እንዳለ ተደርጎ የሚጠረጠር ነገር አለ። ከዛ ጋር ተይዞ እንግዲህ የማህበረሰቡ የአካባቢ ማህበረሰብ እንዲሰበሰቡ እንዲመረመሩ ተደረገ። ወረርሽኙ ለወቅቱ በጣም ትንሽ ሄዶ ነበረ ግን እዛው አካባቢ ተገድቦ መቆየት የቻለበት አቅም ሆነ ማለት ነው። በዚህም የተነሳ እዛው መንደር ላይ ብቻ እንዲቆይ ሆነ። ነገር ግን ብዙ ሰዎችን ገሏል እንደምታውቁ በ2008 ማለት ነው። ይሄው ፌቨር በጣም አደገኛ ነው ግን በላብራቶሪ ውስጥ በምስጢረኛው ማህበረሰብ እጅ ላይ ይገኛል። በጄኔቲክ ኢንጂነሪንግ ያው አብዛኛዎቹን ቫይረሶች የሚወስዷቸው ለክትባት እንሰራባቸው ብለው ነው የሚወስዷቸው። ነገር ግን ጄኔቲካሊ ኢንጂነርድ እንዲሆኑ አድርገው አዘጋጅተዋቸው በፈለጉ ሰዓት ላይ ቢለቁ ዓለምን ወደ ፈለጉት የኢኮኖሚ፣ የፖለቲካ፣ የኃይል፣ የቴክኖሎጂ የፈለጉት ቁጥጥር ስር ማድረግ እንደሚችሉ ያውቁታል። ኢኮኖሚውን ይዘውታል በእጃቸው ላይ። ኢኮኖሚ ያለ እነሱ ሊጎዳቸው አይችልም። ዓለምን ግን ሊያሽመደምድ እነሱም ወደ ፈለጉት አቅጣጫ ዓለምን መሳብ የሚያስችላል ቸው ቫይረስ ጉልበት ሆነው ያስቀመጡት መሆኑን ምስጢረኛ ዶክመንቶች ይናገራሉ። አሁንም ልቀጥል። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሳድስ ሚዲያ ዝግጅት ዕውቀት ታላቋን ታከብራለች። በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልታል። ሳድስ ክብራትና ክብራን በሰቦቻችን አሁንም ቀጥለናል። ያላችሁ በሳድስ ሚዲያ ዝግጅታችን ላይ ነው። ሳድስ በጠቅላላ ዕውቀት፣ ሥነምግባር፣ መንፈሳዊነት ለትኩረት ያረጋል። ይሄ ፕሮግራም ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉልን። ሌላ ደግሞ ሳድስ ሬዲዮ የሚል ቻናል አለ። እሱ ላይ ገብታችሁ ያለን መረጃዎች ከአሐዱ ሬዲዮ ላይ የሚተላለፈው ፕሮግራማችንን እዛ ላይም ታገኙታላችሁ። እሱን እንድትከታተሉልን ጠይቃችኋለሁ። ሳድስ ሬዲዮ ብላችሁ ግቡ ወይም
SADDIS ሬዲዮ ብላችሁ ግቡ። ለቀጥል እንግዲህ ሌላኛው ማርቡርግ የሚባል ቫይረስ አለ። በጣም አደገኛ ቫይረስ ነው ውድ ቤተሰቦች። ይሄ ቫይረስ ከ10 ሰው 9 መግደል የሚችል በጣም አደገኛ ቫይረስ ነው። ይሄ እንግዲህ ከእንስሳት ወደ ሰዎች መተላለፍ የሚችል ነው። በደም ንክኪ መተላለፍ የሚችል ነው። አብዛኛዎቹ በጣም የሚታወቁ የነበሩት እንታይ አሁንም ድረስ አገልግሎት ማለት ብዙ ሰዎችን የገደለ ባለባቸው ቦታዎች ላይ ያመጣውን ኢፌክት በትክክል በግልጽ ይታወቃል። ይሄ ቫይረስ እንግዲህ ከተበከለ የዝንጀሮ ዝርያ ወደ ሰው እንዲተላለፍ ሆኖ የተዘጋጀ ቫይረስ ነው። መነሻው ግን የሌሊት ወፍ ሊሆን እንደሚችል ተደርጎ ይነገራል። እና በ2004 ዓመተ ምህረት በአንጎላ ተከስቶ ወደ 250 የሚጠጉ ሰዎች ተይዘው ነበረ። ከዛ ውስጥ ከተያዙ ሰዎች መካከል 90% ሞተዋል። ማለት ጥቂት ነው የተረፉት። በጣም አደገኛ የሆነ ቫይረስ ነው። ይሄን ቫይረስ እንግዲህ በሚስጥረኛው ማህበረሰብ እጅ ውስጥ ይገኛል፣ በላብራቶሪ ውስጥ ይገኛል። ዓለም እንደመቆጣጠር የሚጠቀምበት አንድ ስልት እንደ አሁን እንዳለፈውን ኮቪድ እንደሚባለው አይነት ሆኖ ሊመጣ የሚችልበት አደገኛ ቫይረስ ሆኖ ሊመጣ የሚችል መሆኑን ሚስጥረኛ ዶክመንቶች ይናገራሉ ማለት ነው። ወደ ሌላኛው ደግሞ ላሳያችሁ። አምስተኛው ቺኩንጉኒያ የሚባል ቫይረስ ታቃላችሁ። እሱም ይሄ ቫይረስ በነገራችን ላይ በ2019 በኮቪድ በገባ አካባቢ ላይ በኢትዮጵያ ውስጥ ተከስቶ የነበረ ቫይረስ ነው። በጣም አደገኛ ቫይረስ ነው። ቺኩንጉኒያ የሚባለው ቫይረስ እንግዲህ የነብር ወባ በሽታ የሚባል አይነት ነው። አሁን ግን ወደ ሰው መተላለፍ ይችላል ወይም ወደ ሰው መተላለፍ የቻለበት ደረጃ ላይ ነው የሚገኘው። ትሮፒካል በሚባሉ ትሮፒካል ሬን ፎረስት የሚባሉ አሉ። እንደምታውቁ ከምድር ወገብ በታች ሆኖ በመደዳ የዓለማችን ክፍል ላይ የተቀመጠ ደናማና ጫካማ ስፍራ አለ። በእነዚህ ቦታዎች ነበረ ለረጅም ጊዜ የተከሰተ የቆየው። አሁን ግን ሌሎች ዓለማት ላይም ጭምር ማለፍና መሻገር ችሏል ማለት ነው። በአውሮፓ፣ በአሜሪካ፣ በደቡብ የአውሮፓ ክፍሎች አካባቢ ላይ እንዲሁ መከናወን ችሏል ማለት ነው። በ2019ም በኢትዮጵያ ታይቷል። በፈረንሳይም በረሃማ ስፍራዎች አካባቢ ላይ እንደዚሁ እየታየ ያለ ነው ማለት ነው። እና ይሄ ቫይረስ በጣም አደገኛ የቫይረስ ዝርያ ነው። ቺኩንጉኒያ የሚባለው እንግዲህ ኦልሬዲ በላቦራቶሪ ውስጥ ይገኛል። አሁን ዲዛይን ተደርጎ በላቦራቶሪ ውስጥ የተቀመጠው የቺኩንጉኒያ ቫይረስ ዝርያ በቀላሉ ዓለምን በቀላሉ መቆጣጠር ከሚችሉባቸው ቫይረሶች መካከል እንደ አንዱ ተደርጎ የተወሰደ የሚገኝ ነው ማለት ነው። ስድስተኛው ቫይረስ ኒፓ የሚባል ቫይረስ አለ። ይሄ ደግሞ ከአራት ሰው ነው ያልኳችሁ፣ ከአራት ሰው ሶስቱን መግደል የሚችል አደገኛ ቫይረስ ነው። እንግዲህ 75% ይገላል ማለት ነው። ለምሳሌ ዓለም ላይ እንዲሁ እኮ ናቹራሊ ባለበት ደረጃ ነው እንግዲህ ላብራቶሪ ውስጥ ገብቶ አሁን ተቀምሞ የተዘጋጀ ቫይረስ ነው። ኦልሬዲ ሊለቁት የሚችሉት አይነት ቫይረስ ነው። ይህ ቫይረስ እንደምታውቁት በፍራፍሬ ተመጋቢ የሌሊት ወፍ ዝርያዎች ከሚባሉት ነው ወደ ሰው ልጅ እንደተላለፈ የሚነገርለት። በኤዥያ አካባቢ በተለይም በህንድ፣ በፓኪስታን፣ ባንግላዴሽ እዛ አካባቢ ባሉ ሀገሮች ላይ በስፋት አሁንም ድረስ ብዙ ሰዎችን እያጠቃ ያለ ነው። እንደውም በ2018 እንደ ሀገር ተከስቷል። ከ19 ከተያዙ ሰዎች 17ቱን ምሽክ አድርጎ ገለዋል። በጣም አደገኛ ነው። 89% ሰዎች መግደል በሚችልበት አሁን ባለበት ራሱ አቅም የሚገኝ ነው ማለት ነው። ከሰው ወደ ሰው መተላለፍ ይችላል። በዋነኝነት እንደ ትንፋሻማ በሆኑ በማስነጠስ በምራቅ መሰል ነገር ለምሳሌ በመሳሳም ምራቅ ሲነካኩም ሰዎች ሊተላለፍ የሚችል አይነት ቫይረስ ሆኖ የተገኘ ነው። ስለዚህ ኒፓ የሚባለውን ቫይረስ አደገኛ ከሚባሉ ቫይረሶች መካከል ይገኛል ማለት ነው። በላብራቶሪ ውስጥ በምስጢረኛው ማህበረሰብ እጅ ላይ የሚገኝ ነው። ሌላኛው ላሳ ፌቨር የሚባል ሌላኛው ባክቴሪያ አለ። ይሄም በጣም አደገኛ ባክቴሪያ ነው። በተለይ ከአይጥ ወደ ሰው የተላለፈ ቫይረስ ዝርያ ነው። እንደ ኤቦላ እና ኮቪድ በላይ በጣም አደገኛ ከሚባሉ ቫይረሶች መካከል ይገኛል። በ1969 ነው በምዕራብ አፍሪካ እንደተገኘ የሚነገርለት። ያንን ያገኙ ሳይንቲስቶች እንደውም አንድ በጣም አደገኛ ሞት ጫፍ ላይ ደርሶ የተረፈ ዶክተር አለ። ሌሎችም እንደዚሁ አድሚትድ ተደርገው በጣም ሰቃይቶ የተረፉበት አደገኛ የሚባል ቫይረስ ነው። በየአመቱ በምዕራብ አፍሪካ ይከሰታል። ከ100,000 እስከ 300,000 ሰዎችን ያጠቃል። ከነሱ መካከል 30,000-40,000 ሰዎችን ይገላል። በጣም አደገኛ ቫይረስ ነው። እንግዲህ የነፍሰ ጡር እናቶች ከሆኑ ከነ ህፃኑ 80% እነሱን መግደል የሚችል ተፈጥሯዊ ይዘት ደግሞ አለው። በተለይ እንደሚታወቀው አብዛኛዎቹ የአመጋገብ ስርዓት ከአይጥ ወደ ሰው የሚተላለፍባቸው መንገዶች አይጥ እዳሪዋን በየቦታው ነው የምጥለው። በተለይ ገጠራማ ስፍራዎች ላይ እዳሪ በየቦታው ላይ በምጥልበት ሰዓት የእሷ ከአይጧ የወጣው የዚህ ቫይረስ ብክል የሆነ ነገር ምግቦችንም እቃዎችንም ሌሎችም ይነካል። ያም ደግሞ ባልታጠበ ባልጸዳ ነገር ሰዎች ወደ አካላቸው ይከቱታል፣ ምግቡንም ሌላውም ነገር። የዛን ጊዜ ለዚህ ቫይረስ ተጠቂዎች ይሆናሉ። በጣም ብዙ ሰዎች በምዕራብ አፍሪካ ላይ ይሞታሉ። እንግዲህ ቀደም ብዬ እንደነገርኳቸው አብዛኛዎቹ ቫይረሶች በአፍሪካ ላይ ነው እንዲሞከሩ ተደርገው አፍሪካን በዚሁ ተወስነው እንዲያጠቁ ብለው አዘጋጅተው የነበሩት
አሁን ግን በአለም ደረጃ ለስጋት አርገው ምን ያህል መጀመሪያ ምስጢርኛው ማህበረሰብ ነው አፍሪካ ውስጥ አምጥቶ የበተነው አፍሪካ ውስጥ ሰዎች ላይ እንደ ቤተ ሙከራ አርጎ ተጠቀመ አሁን ደግሞ ያለውን ኢፌክት አይቶ መልሶ ላቦራቶሪስ በማስገባት ለክትባት ነው ያስገባ ነው ብለው ነው የሚሏቸው ነገር ግን ለክትባት አይደለም ያንን ሞዲፊኬሽን ሰርተው አደገኛ ቫይረሶች አርገው ቀስቅሰዋቸዋል እነዚህ ቫይረሶች አለም ላይ አሁን በጄኔቲክ ኢንጂነሪንግ ሳይንስ ሰርተው ዝጋይቶ የተቀመጡ ቫይረሶች ከተለቀቁ አለምን በከፋ ዱሪታ ማንበርከክ የሚችሉ ቫይረሶች ናቸው ማለት ነው እንግዲህ ሌሎችን ቫይረሶች ከስተላላች የኮቪድ ሌላኛው ዝርያ የብጫ ወባ አደገኛን በየአመቱ በአማካይ ከ200 ሺህ ሰዎች በላይ ያዛሉ 30 ሺህ የሚጠጉ ሰዎች ይሞቱበታል ሌላኛው H5N1 እና H7N9 የተባሉ ኢንፍሉዌንዛ ዝርያዎችም አደገኞች ናቸው ኢቦላም እንደምታውቁት በላቦራቶሪ ውስጥ ሌላ ሞዲፋይድ የሆኑ ዝርያዎቻቸው በጣም አደገኛ ሆነው ተቀምጠዋል ማለት ነው እንግዲህ እነዚህና መሰል ቫይረሶች በሚስጠኛው ማህበረሰብ እጅ ላይ ይገኛሉ በማንኛውም ሰዓት ሊለቀቁ ይችላሉ በማንኛውም ሰዓት ዓለምን ሊያንበረክኩባቸው ይችላሉ እኛ ግን መጠቀም ያለብን ነገር ምንድነው እንደ ሀገር እንጸልያለን እንደ ሀገር ኢትዮጵያን ለእግዚአብሔር አሳልፈን እንሰጣለን እግዚአብሔር ኢትዮጵያን ይጠብቃታል እኛ ማድረግ ያለብን ብቻኛው ነገር ያ ነው ሁልጊዜ እንደዚህ አይነት ነገሮች ነቅታችሁ እንድትጠብቁ መፈልገው ነገር እንዳትዘናጉ በሽታዎቹም ወረርሽኞቹም ሲመጡ ግጣችሁ ወደ ኋላ እንዳትቀሩን ወደዳችሁም ጠላችሁም ግን እነዚህ ቫይረሶች ይመጣሉ ተወደደም ተጠላም ግን ዓለምን ወደ አንድ ሲስተም ለመቆጣጠር የሚፈልገው ምስጢረኛው ማህበረሰብ አደገኛ ሲራ ላይ ይገኛል ይሄን ሲራ ለመንጠቅ የሚያስችል ብቻኛው ኃይል የእግዚአብሔር ኃይል ብቻ ነው ምክንያቱም በመጨረሻው ዘመን ሰይጣን ከእስራቱ ተፈቷል በመጨረሻው ዘመን ሰይጣን ከእስራት ተፈቷል ማለት በሰዎች አእምሮ ሊቆጣጠራል ሳይንቲስቶችን የሚደግፉትን የሚያመልኩትን ከዛም በኋላ ደግሞ እሱም በመድር ላይ ኃይል ገንዘብ የሰጠ በዚህ መልኩ ኃይል እንዲኖራቸው ያደርጉ ሰዎችን ጥቂት ጊዜ ይዞ መስራት የሚችልበት ጊዜ ላይ ነው ያለነው በዚህ የተነሳ ዓለም በከፍተኛ ሁኔታ ከጭንቀት ወደ ጭንቀት እየጨመረች ነው የምትሄደው ወደ ታች የሚወርድ ነገር ምንም ነገር የለም ኑሮ ውድነቱም ሁሉም ነገር ኢንፍሌሽኑም የፖለቲካውም ጡዘቱም እየጨመረ ነው የሚሄደው እመኑ ስለዚህ ይሄ በሆነበት ሰዓት ላይ ከኛም ይተበቀው ምንድነው ኢትዮጵያን ማትረፍ ልጆቻችንን ማትረፍ በጸሎት መትጋት ከፈጣሪያችን ጋር መጣበቅ የእግዚአብሔርን ኃይል ይዘን ኢትዮጵያን ማሻገር ከኛ ይተበቃል ተወደደም ተጠላም ግን የሚስጥረኛው ማህበረሰብ ይሄንን ነገር እየሰራ ለመገኘቱ ዓለም ደግሞ ለሰይጣን ጥቂት ጊዜ እግዚአብሔር ጊዜ ስለሰጠው ምክንያቱም እንዲታወቅ እግዚአብሔር መልካምነት እንዲታወቅ ለዲያብሎስ ጊዜ ተሰጥቷል በአለም ላይ የፈልጉት ሰዎች ሁሉ እንዲያመልኩት እሱም ደግሞ የሚገላቸውን ገሎ ዓለም በጠቅላላ ባክህን እግዚአብሔር ወይ አድነን አትርፈን በሚለው ሰዓት ላይ እግዚአብሔር ዓለምን ሊያትርፋት የሚችልበት ጊዜ ስለሚመጣ እስከዛ ድረስ ለሰይጣን ጥቂት ጊዜ ተሰጥቷል ምክንያቱም ማምለክም የሚፈልጉ ሰዎች ለምን መብታችን ተነካብን ሰይጣንን አምልከን ነበር መሞት የምፈልገው የሚሉት እድል እንዲሰጣቸው እንደገናም ደግሞ ራሳቸው ማ የሚፈልጉ ሰዎች ከእግዚአብሔር ጋር እንዲጠብቁ እድል እንዲሰጥ ለመናፍስቱ ዓለም ደግሞ እግዚአብሔር እነት አምላክ መሆኑን እድል ሰጥቶ ዓለም ሁሉ ምስክር ሆኖ አረመኔነታቸው እስኪታይ ድረስ ባለ ጊዜ ተሰጥቷቸዋል ስለዚህ በመድር ላይ የሚያርጉት ጭካኔ በሰዎች ላይ አልፎ የሚሰሩት ነገር ሊያስደንቃቸው አይገባም ከኛም ይተበቀው በእግዚአብሔር ፊት ሐሳቡን የእግዚአብሔርን ሐሳብ ይዘን መጾም መጸለይ ሀገራችንን ማትረፍ ነው ማለት ነው አይዟችሁ በርቱ ያንዳንዱ ነገር አስቀድሞ ማወቁ እንድትጠነቀቁ ያረጋል እንድትበረቱ ያረጋል በዚህ ጉዳይ ተጠቃሚዎች እንደምትሆኑ እርግጠኛ ነኝ እንግዲህ ፕሮግራማችን የዛሬው ዝግጅት በሄን ይመስል ነበር ውድ ቤተሰቦቼ እስካሁን አብራችሁ ስላላችሁ እግዚአብሔር ያክብርልኝ ማለት ተወዳለሁ በቀጣይ ፕሮግራማችን ድንቅ ነገር ይጠብቃችኋል ስለተከታተላችሁን እግዚአብሔር ያክብርልኝ ዕውቀት ታላቋን ታከብራለች አቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል ሳድስ